كذلك بنسألهم يتقون بين وين تقولوا يزعلنا قالوا تيسي ناقر من ربيلو بنسوم لاي تلقس أجانا برباچو يمياچو كل فرواچو نبر جيت عندك مو يامس أجن نبر ورشيب نبر عملكو نبر كذلك بس هول في من نبراچو من نبراچو موجس نبراچو تمرت بالله بس سلوات بالله بصفه يقدس انا فيلوشيب بالله بصفه وتيتو سيناغر مننو حزبو سيوطا حزبو من نبر موجس نبر امين لبن بتمرت بصلوات بفيلوشيب حبرت يعرفو نبر يتاغو نبر الى كذا بقى لما مننا ايانداناچو ايانداچو نغير يامطو يسطو نبر الى كيتا يميدلوت الات الات بنسو لا من يعرف نبر يتشمر ذلك بيت كريستيانوس وغنوج اغزيابي عملاك بيوتاج ببيتاج بكتاواج موغز كنون سكيت اغزيابي نغر بيا ميغلط انذي برينسيبلوج بمكاكلاچن منكساكس يجبرون تمرت كقدسان غا حبرت صروت بيت كريستيانوس ايا بزان باغزيابي صغا يتاغان سنمطا اغزيابي عملاك بكتاواوا لا مريارغا نفساتن بيا لا الهت الهت من مارك جمال يتشمر كبر لا يسوع ስለዚህ እመክራችኋለሁ ትምርቶች አሉ እዚህ ቦታ ላይ ማንንም ሰው በዚህ ትምርት ውስጥ በዚህ ሐሳብ ውስጥ እንዲሆን የምን ለምን ለምን ማለት ነገር ግን የምን ተቀመሩ ስንማርኛ የእግዚአብሔር ትምርት ሰላምን ያበዛ የእግዚአብሔር ትምርት ራስን ያበዛ አይደል ልጆችሽ ከእግዚአብሔር ምን ያሉ የተማሩ ነው ስለዚህ ተማሩ ስንማር በህይወታችን ውስጥ የሚመጣ የእግዚአብሔር ሰላም ረፍታ ክብር ለኢየሱስ ይሁን ዛሬ ማካፍላችሁ በጣም ኃይለኛ ሐሳብ ነው ትራታይ ትምርት ነው የምንጀምረው በዚህስ እግዚአብሔር ትልቅ ብርሃን ለሁላችንም ይሰጣናል ሁላችንም በማስተዋል ልታዳምጡት ምጽፉ ሰዎች ሁላችሁም ምጽፉ ደስ ይለኛል ኑዛዜው ጸንቷል የሚያሰ እስቲ ኑዛዜው ጸንቷል ኑዛዜው እስቲ ከጎናችሁ ያለው ሰው ኑዛዜው ጸንቷል ኑዛዜው ጸንቷል ክብር ለኢየሱስ ይሁን ኑዛዜው መምሯል ኑዛዜው መምሯል ኢየሱስ ጌታ ነው እንግዲህ አንዳንዶቻችሁ ታቆ ኑዛዜ ያኛው ነው ዛሬ ምንም ከእግዚአብሔር ቃል ኑዛዜ ነው ክብር ለኢየሱስ ይሁን እንግዲህ ስለ ኑዛዜ የምናቀው ኑዛዜ አይደላችሁ ሰው ሊሞት ሲል ወይ ደግሞ ባሁን ጊዜ እንደው ሊሞት ሲላል ሳይታመም ሰው መናዘዝ ጀምሯል ለምን ጭንጭን ያያስነሳ ማለት ሰው ይከመተ በኋላ ሰዎች ይጣራሉ አገራችን ላይ እንደው ትዚላችሁ ሆነ ሰው ሲሞት ጋዛ ላይ ሆነ አይደል አረደዚህ ይወጣና ለምን ተከራካሪ መብታለኝ የሚል ካለ ከሌከን እንደሆነና እስከዚህ ቀን ድረስ መጥቶ መጠየቅ ይችላል ይባላል ከዛ በኋላ ግን ኑዛዜው ሊሆናል ይላል ምን ያደርጋል ይጸናል ይሄ አዋጅ ቆጣ በጊዜ ጀምሮ ኑዛዜው ለዚህ ቤተሰብ ይጸናል ልጅ ነኝ የሚል ይሄ መብት ይገባኛል የሚል ካለ ግን ሰው ይሞታል የሱ ነገር ለሆነስ መጥቶ መከራከር ይችላል አዲስ ዘመን ባል ጋዛ ላይ ይወጣ ነበር ድሮ እኔ ደግሞ እዚህ ነጮቹ ጋር ባለ ዊሊ ባል ሰዎች ከመሞታቸው ስለዚህ ብዙ ግዜ ሰዎች አናሊ ሳይናዘዙ ድንገት ይሞቱና በኋላ ክርክር ይነሳል ባገራችን ደግሞ አናዳባቶች ሳይታወቁ ሌላ ቦታ ይወልዱና ይሁን ልጆቹ ላይ መጣለ ጊዜ በብለ በቃ አባታችን የማይታወቁ ልጆች ለቅሶ ላይ መጣሉ ማለት ነው እና እንደዛ አይነት ችግሮች ስለሆነ ባሁን ጊዜ ተጀምሯል ገና ሰው ይጤነኛ ያያለ ይናዘዛል ሳይታመም ምንም ሳይል ማለት ነው እንዲህ ነገር ሊሆን ስለሚችል ሄዶ ወልና ማስረጃ ማለት ይባል ቦታ አለ እዛ ቦታ ላይ ሄዶ ኑዛዜውን ለማመስጠት እንዳለበት ይናገራል ማለት ነው። ስለዚህ ኑዛዜ ግን የሚጸናም ሰው ይሁን ሲል ካልሞተ መውረሴ ስለዚህ ኑዛዜው ሰው ይውስኪ ሞት ድረስ ግን ያ ሀብቱ በዛ በሰው ይወጭ ነው ሰው ይሁን የሚጠቀም መጽሐፍ ቅዱስ ስለዚህ ምናገር የሚገርም ይሳብ ዘኢብራሂም ምዕራፍ 9 ላይ ተመልከቱት ስለዚህ የፊተኛው ኪዳን ሲጸና ህግ የተላለፉ የሚበጅ ሞት ስለሆነ የተጠሩት የዘላለም ርስ የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው ይላል ተመልከቱ የፊተኛው ኪዳን ብሎ ስለ ብሉይ ኪዳን ይናገራል ያ ኪዳን ምንድን ነበረው የሚያወርሰው ነገር አለ ለሚጠብቁት ያን ህግ ለሚታዘዙት ያን ኪዳን ለሚጠብቁት ኪዳን ማለት ፕሮሚስ ነው ቃል ኪዳን ايه ده يا جربتها ايه هو ده اا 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 اا
بتسمع بتتحدث الذي بركته شيء ما تقولها بكذا ما عندي تونا له بموتات عندي تونا له بمقوات عندي تونا له وعكاية تبارك يا ونال الجل يبي ستو كيدا نالو يا كيدا خالد هذا الجل ما بيمت أمريكا من أموتها سلذي سلذي في دنيا في دان سيسان هكذا تلاقي في يبي بيجي موزنا يا أنا بيجي تلاقي في دك مو يتكلم تعلم من موت ميبان لكرما كذا بدك دك مو يبي يوصل لكرا سلذي بزاي يا كيدا هكوما كاكلني أنا بزاي أبينا بسوي تاعك እግዚአብሔር ህጉን ሰጥቷል አሁን ግን በአዲስ ኪዳን መካከለኛው ህግ ማለት መካከለኛው ካህናት ማለት ነው መካከለኛው ክርስቶስ አሜን ኢየሱስ ጌታ አሁን እዚህ ጋር እግዚአብሔር የሰጠው የተስፋ ቃል እግዚአብሔር ለሰው ልጆች ያሰበው ነገር ያዘጋጀው ነገር የሰጣቸው ህይወት ሁሉ የተቀመጠው በህግ ወመጠበቅ በኩል ሳይሆን በማን በኩል ነው በክርስቶስ በኩል ስለዚህ ተመረጡ የተጠሩት የዘላለም ርስት የተስፋውን ቃል እንዲቀበሉ እሱ የአዲስ ኪዳን ምንድነው ኢየሱስ ምንድነው በብሉይ ኪዳን ግን በእግዚአብሔርና በሰማያት መካከለኛ ማን ነበር? ህጉ ነው። ካህናት ናቸው፣ ነቢያት ናቸው፣ መካከለኛ ነው በእግዚአብሔርና በሰማያት። አሁን ግን በእግዚአብሔርና በሰማያት መካከለኛ ማን ነው? ክርስቶስ። ክብር ለኢየሱስ ይሁን። በሰውና በእግዚአብሔር መካከል አንድ አለ መካከለኛ ማለት እርሱ ኢየሱስ ክርስቶስ ነው። ስለዚህ አሁን ለሰው ልጅ መካከለኛ የሆነው ኢየሱስ ክርስቶስ ነው። የሚወረሰው ነገር እግዚአብሔር ለሰው ልጅ ያሰበው ነገር ሊሰጥ ያለው ህይወት ሊሰጥ ያለው እግዚአብሔር ነገር እግዚአብሔር ያስቀመጠው በማን በኩል ነው? በክርስቶስ በኩል። ስለዚህ ኑዛዜ ያለ እንደሆነ የተናዛጁ ሞት ማርዳት ምንድነው ያለው? ግድ ነው። ስለዚህ ያ የተናዘዘው ሰውዬ የሱን ኑዛዜ ማርዳት መናገር ዲግሬር ማለት ምንድነው? ግድ ነው። ሰው ሲሞት ኑዛዜ ምን ያረጋል? ኑዛዜው ያረጋል ይጸናል። የተናገረው ነገር ሁሉ የተናዘዘው ነገር ሁሉ የሚጸናው ሰውየው ሲለው ሲሞት። ስለዚህ ይሄን ያለኝ ነገር ሁሉ ለዚህ ሊሰጥቻለሁ ብሎ የተናገረው ኑዛዜ ፕሮሚስ ያደረገው ቃል የገባው ነገር በህይወት ካለ አይጠቅምም። ነገር ግን ያ ሰው ሲሞት ኑዛዜው ያረጋል። ስለዚህ ኑዛዜው ይጸናል። ተናዛጁ በህይወት ሲኖር ግን ምን አይደለም ምን አይደለም አይጠቅምም ይላል። ተናዛዥ በምን ሲኖር? በህይወት ሲኖር ግን ምን አይደለም አይጠቅምም። ስለዚህ አሁን ለኛ በህይወታችን ውስጥ ስለ ኑዛዜ እዚህ ክፍል ላይ የሚናገረው ምንድነው? ኢየሱስ ክርስቶስ የተናዘዘው የሰጠው ተስፋ የገባው ነገር ነበር። ከመሞቱ በፊት ይናገር የነበረው ነገሮች ነበሩ። ኢየሱስ ክርስቶስ የእግዚአብሔር ህይወት ከእግዚአብሔር የሆነ ነገር ሁሉ ይዞ የመጣ የእግዚአብሔር ህይወት የእግዚአብሔር ማንነት አለ ሁሉን ወራሽ ያደረገ ማን ይላል ልጁ ነው። እዚህ ክፍል ላይ ዕብራውያን ምዕራፍ 1 2 3 ላይ ሁሉን ወራሽ ባደረገው ተመከቱ። ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ምን አለ? እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ሁሉን ምን ባደረገው? አይሰማም? ሁሉን ምን ባደረገው? ስንቱ ነው? ሁሉን ወራሽ ባደረገው በልጁ ይላል። ስለዚህ ኢየሱስ ክርስቶስ ልጅ ሆኖ ሲገለጥ ሁሉን ምን ሆኗል? ሁሉን ወራሽ ሆኖ የእግዚአብሔር የሆነ ነገር ሁሉ ወርሷል። የእግዚአብሔር ህይወት ቢፈለግ ጽድቅ ቢፈለግ ተባብ ቢፈለግ ወቀብ ቢፈለግ እግዚአብሔር ጋር ያለው ነገር ሁሉ ምን አድርጎ ገለጠው? ወራሽ አድርጎ ገለጠው። ስለዚህ እግዚአብሔር ጋር ያለው ህይወት ሁሉ ሲፈለግ እግዚአብሔርን ማንንም ያለው ያየው የለም ይላል ዮሐንስ 18 ላይ። ነገር ግን በእቅፉ ያለው አንድ ያለጁ ምን አደረገው ይላል? ተረከው ይላል ገለጸው ይላል። እግዚአብሔር ማንንም ያለው የለም። ነገር ግን ያ እግዚአብሔር ያለው ነገር ሁሉ ለማን አወረሰው? ለልጁ። ሁሉን ወራሽ አደረገው። የእግዚአብሔር የሆነ ነገር ሁሉ በክርስቶስ ውስጥ ምን ሆነ? ተገለጠ፣ ታየ። ስለዚህ እግዚአብሔርን የሚፈልግ ሁሉ መጽሐፍ ሲናገር አንደኛ ዮሐንስ ምዕራፍ 1 ላይ እንደዚህ ይላል፣ ህይወት ተገለጠ፣ እኛ ምን ብለናል? እኛ አይተናል። ይሄ ህይወት በማን ዘንድ ነበር? በአብ ዘንድ ነበር። ነገር ግን ለኛ ምን ያለ ይተገለጠ። አይኖቻችን አይተውታል፣ እጆቻችን ዳሰውታል፣ ጨብጠናዋል። ክብር ለኢየሱስ ይሁን። ያ ግን የማይታይ ህይወት ነበር። የእግዚአብሔር ህይወት የማይታይ
ግን በማ ሁሉ ወራሽ ባደረገ ውስጥ ምናል አየነው የእግዚአብሔርን ፍቅር በኢየሱስ አየነው አሜን የእግዚአብሔርን ፈውስ በኢየሱስ አየነው የእግዚአብሔርን ጥበብ በኢየሱስ አየነው ሁሉ ወራሽ ያደረገው ኢየሱስ መጣና ገለጠው ከዛ ምናሉ ህይወት ተገለጠ እኛ ምን ብለናል አይተናል አይኖቻችን አይተውታል ጆሮቻችን ሰምተውታል በእጆቻችን ዳሰነዋል የተጨበጠ የተገለጠ ህይወት ነው በማ ሁሉ ወራሽ ያደረገው ያ ህይወት ወሶት ማደረገው ገለጠው አሳየው ስለዚህ በሱ የነበረው ህይወት ኢየሱስ ተመለከቱ ከመጣ በኋላ ተመልከቱ በጣም አስተራሽ ተመለከቱ እስኪ ሞት ድረስ ያ ህይወት በአማኞች ውስጥ ትራንስፈር አለው ነገር ግን ተስፋ ይሰጥ ነበር ምን ይላል ሰላም እሰጣችኋለሁ እኔ የምሰጣችሁ ሰላም ዓለም እንዳለው ሰላም አይደለም ደስታዬን ተውላችኋለሁ ደስታዬን እሰጣችኋለሁ ዮሐንስ 16 ደስታዬን ተሰጣችሁ ከእናንተ ማንም አይወስድባችሁ ይሄ ምንም ሰጠ ፕሮሚስ ሰላሜ ደስታዬ ረፌ እሰጣችኋለሁ ይሄ ለምንም ለኑዛዜ ነው እየተናገረ ያለው በርሱስ ያለ ጥበብ እውቀት የእግዚአብሔር ነገር ሁሉ ሊሰጥ ያወርስ ነው ክርስቶስ ይመጣ ስለዚህ ማለት ይነግራቸው ነበር ሰላሙን እንደሚሰጥ ረፍቱን እንደሚሰጥ ደስታውን እንደሚሰጥ በእኔ የሚያምን እኔ ማደርገው ያደርጋል ትእዛዜን የምትጠብቁ እኔም አባቴ መጥተን መኖሪያ እናደርጋለን እግዚአብሔር ውስጥ ያለው ነገር ሁሉ ኢየሱስ እንደሚሰጥ በተስፋ ይነግራቸው ነበር ነገር ግን ይውላችሁ ይሄ ሁሉ ነገር ኢየሱስ ሳለሞተ በእነሱ ውስጥ አልነበረ ፕሮሚስ ነው ተስፋ ነው ኑዛዜ ግን የሚጸናው ተናዛዡ ምስል ነው ሲሞት ነው ያ ነገር መውረስ የሚችለው ሰው የግድ ኢየሱስ መሞት ነበረበት ያለ ኢየሱስ ሞት ያለ ህይወት መውረስ አይቻልም ስለወራሽነት ስታስቡ የሚወረሰው ነገር በእግዚአብሔር ዓለም ውስጥ በእግዚአብሔር ህይወት ውስጥ ያለው ነገር ወራሽ ነው ብለን ስንዘምራው እንዴት እንደወረሰ ምን እንደወረሰ ያው ሴቱ ጋር እንዳለ ስካልገባ ነው ወሮች አሁን ይሄ ምስጢር ካልተገለጠ የወረሰው ነገር ካላወቀ መጻፍ ይናገራ ገላትያ ምዕራፍ 4 ላይ እንደዚህ ይላል ነገር ግን አለው ወራሹ ህፃን ሆኖ ባለበት ዘመን ሁሉ ምንም እንኳን የሁሉ ጌታ ቢሆን ከቶ ከባሪያው አይደለም ነገር ግን አባቱ እስከቀጠረለ ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው እንዲሁ ደግሞ እኛ ህፃናት ነን ሳለን ከዓለም ከመጀመሪያ ትምህርት በላይ ተገሰን ምኖች ነበር ተመልከቱ ህፃኑ ወራሹ ህፃን ሆኖ ሳለ ምንም እንኳን የሁሉ ጌታ ቢሆን ከቶ ግን ከባሪያ አይለይም ይላል አንድ ሰው በእግዚአብሔር ውስጥ የወረሰው ህይወት ይያለ እግዚአብሔር በውስጣችን ያስቀመጠው በማመን የተቀበለው ኢየሱስን በማመን በልጅነት የወረሰው ነገር እንዳለ መጽሐፍ ይናገራል እዚህ ክፍል ጋር ስናገር ልጆች ከሆናችሁ ወራሾች ናችሁ አይወረደው ማንኛውም ልጅ ሲወለድ አምኖ ከእግዚአብሔር ሲወለድ ምን ሆኗል የወራሽነት ማንነት ይዞ የተወለደው ስለዚህ የእግዚአብሔር የሆነው ነገር ሁሉ የሞረስ ምን አለው ማለት ነው መብት አለው ነገር ግን ምንድነው የሚለው ይሄንን ነገር የወረሰውን ነገር አንድ አማኝ ካላወቀ በኢየሱስ ሞት ተናዞለት ያለውን ሀብት ካላወቀ ከቶ ከባሪያ አይለይም የቅድስና ህይወት ወርሶ ኃጢአትን የማሸነፍ ህይወት ወርሶ የጸጋን ህይወት ወርሶ ነገር ግን አሁንም ኃጢአት እየገዛው ከቶ ከባሪያ አለ ኃጢአትን የሚያረግ የኃጢአት ባሪያ ነው ይላል ስለዚህ ስላላወቀው ግን የወረሰው ነገር ስላላወቀው የጽድቅ ህይወት አሸናፊ ህይወት አዲሽንን ድራግን ዝሙትን ርኩሰትን ሀሜትን ጥላቻን የሚያሸንፍ ህይወት ወርሷል ግን ስላላወቀው ከባሪያ የሚለይ ኑሯል ለሚኖር ያለው አሁንም ባሪያ ነው ይገዛዋል ኃጢአት ለምን ያ ጽድቅና ቅድስና የእግዚአብሔር ህይወት በውስጡ ስለሌለ አይደለም ነገር ግን ወርሱን ስላላወቀ ስለዚህ ብዙ ጊዜ እሳገና አረጋና ሞክር ነው ነው እና ታግማ ማሸነፋችን ሞስናለን ሞክራለን ቃል ገባለን
كذي ولا ماشي علامة على زمتهم ركسر على رجب أدي لنا كذا ولا يجزي أبين كان تلك الأيام يهونون نقدر سلام عنك إكسبرينس أشين إنفلونسيا نجيبنا لما مدرج نشين فلا ونتم كرسنا لكذي ولا ماشي نف أي جل نتزاي تبر توجه من سمانة بقى سو زي ولا بس قاس كله في سمو من أول بجا أي جل هذا يعيش نف المور النالب راسك نسمو لم يسبب بكرسوس يورسناه بنتا بوسطات سيدة كذا من هذه النورنا كبايا قتلة جنوب وراش وريا من هذا توراش يجزي عمره هو توراش كعري ولا هذا تيجي زاتشوي لم يسبب سنة ولد إذا كافرنا وبوسطات سيدة لو هيوت يجزي عمره يراسو كدسنا يراسو سلكا كمل بناء من تنام تنام ساقل يمارك ولا Thank you.
ስብከቶችን የሚነግሩን እንዳለ ሳይሆን አንድ ቀን ታገኛለህ አንድ ቀን ትጨብጣለህ አንድ ቀን እዚህ ሆነልሃል የሚል ስብከት ይሰማል እዚህ ጋር ደግሞ ሆኖልሃል ተደርጎልሃል የተለያየ ነገር ይቀላቀልብህ ነው በዚህ እውነት ስንጸና ግን እውነትን አንቀላቅልም በክርስቶስ እንደሆነልኝ በክርስቶስ እንደተደረገልኝ በክርስቶስ ነገሮች እንደተቀበልኩ እግዚአብሔር የተናገረ ተስፋ ቃል ሁሉ በእርሱ አሜንና አሜን አሁን ሆኗል አሜን ኢየሱስ ጌታ አሜን እላችሁ ይቃል ለታየቁስ ምራፋን ባሳዘ በእኛ ማለት በኔና በስልዋኖስ በጢሞቴዎስ በመካከላቸው የተሰበከ የእግዚአብሔር ልጅ ኢየሱስ ክርስቶስ አሁንና አይደለም አልነበረም ነገር ግን በእርሱ ምን ነው በእርሱ ምን ነው በእርሱ ምን ነው አሁን ሆኗል አሜን ይሄ አይደለም ይሄ አሁን የሚባል ቅልቅል የለም ሁሉ በክርስቶስ ምን ሆኗል አሁን ሆኗል አሜን ተመልከቱ እግዚአብሔር ለሰጠው የተስፋ ቃል ሁሉ አሁን ማለት በማን ነው ስለዚህ ለእግዚአብሔር ስለክብሩ በእኛ የሚነገረው አሜን ደግሞ በማን ነው የሰጣው የተስፋ ቃል ሁሉ እግዚአብሔር ለፍጥረት ለሰው ልጆች ምን ሰጥቷል ፕሮሚስ ሰጥቶ ነበር እንዲሆናል የተባለው ነገር በማውስ ነበር በክርስቶስ ነበር ስለዚህ እግዚአብሔር የሰጠው የተስፋ ቃል ሁሉ ምን ብሏል አሜን ይሆናል ነው ይላል አሜን ምን ብሏል አሜን ሆኗል ይሆናል ሳይሆን ምን ብሏል ሆኗል አሜን በክርስቶስ እግዚአብሔር የተናገረው የተናዘዘው ለአንተ የተናገረ ነገር ሁሉ ይሆንልኛል ብለህ የምትጠብቀዋለህ ኦልሬዲ ሆኗል አሜን ኦልሬዲ ተፈጽሟል አሜን ኦልሬዲ ተሰርቷል ክብር ለኢየሱስ ይሁን ኢየሱስ ሉቃስ 4 ላይ ገባና ምን አለ መጽሐፉን አንስቶኝ አለ መጽሐፉን ገለጠልኝ ከብሉይ ኪዳን ኢሳይያስ ምን አነሳለ የጌታ መንፈስ በእኔ ላይ ነው አለች ምኩራብ ገብቶ ሲያነብ ለታሰሩት መፈታት ለታወሩት ማየት ለተጠቁት ነፃ መውጣት የተወደደችው የጌታ ናባተ ሰብክ ዘንድ ቀብቶኛል ይህም ዛሬ በጆሮአችሁ ተፈጸመ አላቸውና ተግሎን ሰጥቷቸው ተቀመጠ ይላል ያ የተናገረ ተስፋ ቃል ሁሉ በብሉይ ኪዳን በነቢያቶች ሲነገር የነበረው ተስፋ ቃል ሁሉ ኢየሱስ መጣ ነው ማለት እሱ ይሄ ሁሉ ምንድን ነው ፍጻሜ ነው ስለዚህ እግዚአብሔር የተናገረው ለሰው ልጅ የተናገረው ፌቨር መልካም ነገር መልአክቱ መጥቶ ምን ያሉት ያበሰሩት ሰላም ለሰው ሁሉ በምድር ምን ይሁን ይሁን ብለው መልካም ዜና የምስራች መጥተው ለምድር የእግዚአብሔር ዜና አበሰሩ ኢየሱስ መጣና ማለት ይሄ ሁሉ እግዚአብሔር የተናገረው ለሰው ልጅ የተናገረው መልካም ነገር ሁሉ እነሆ ዛሬ በጆሮአችሁ አለ ተፈጸመ ክብር ለኢየሱስ ይሁን ስለዚህ አሁን በእግዚአብሔር ውስጥ የምትፈልጉት መልካም ነገር እግዚአብሔር ለሰው ልጅ ያሰበው መልካም ነገር ሁሉ ቅድስና ህይወት ጽድቅ ሁሉን በማን አደረገ በክርስቶስ አደረገ የመለኮት ሙላት በሰውነት ተገልጦ ይኖራል ተባለ እግዚአብሔር የሱ የሆነው ነገር ሁሉ በሱ አስቀመጠ መጡና እግዚአብሔር አሳየ ዝሩት ይሄን ያ ዘመን ያጣቁ እኔ ያየኩ አብናየ ትምህርት የኮ የሱ ነው ጥበብ የሱ ነው ይሄን ጥበብ ከየት አመጣው ዝሩት አባቱ ዮሴፍ ነው እናቱ ማርያም ይሄን ጥበብ ከየት አገኘው እግዚአብሔር ዘንድ ነው አላቸው ጥበብ ከሱ ዘንድ ነው አለ የእግዚአብሔር ጥበብ በሱ ተገለጠ የእግዚአብሔር ትምህርት በሱ ተገለጠ ክብር ለኢየሱስ ይሁን እግዚአብሔር ውስጥ ያለው ነገር ሁሉ በክርስቶስ ሆነ ሁሉን ወራሽ አደረገው እግዚአብሔር የጥበብ ወራሽ አደረገው የእውቀት ወራሽ አደረገው ኃይሉ መገለጫ አደረገው የፍቅሩ መገለጫ አደረገው የሱ የሆነው ነገር ሁሉ የማይታየው እግዚአብሔር በአንድያ ልጁ ተገለጠ ታየ ተጨበጠ አይተናል ተባለ ዳሰናል ተባለ ክብር ለኢየሱስ ይሁን ወገኖች በኢየሱስ ብቻ አለ አንድያ ልጁ ደግሞ ብዙ ልጆችን እነዚህ ልጆች ደግሞ ከዛ ልጅ ምን ያሉት የወረሱ በሱ ሁሉን አደረገና ሁሉን ወራሽ አድርጎት እሱ ደግሞ ተናዘዘ ተናገረ ነገራቸው እግዚአብሔር ለሰው ልጅ ያሰበው የህይወት ልክ እኔ መጣሁት ህይወት እንዲሆንላችሁ ነው ህይወት እንዲበዛላችሁ ነው እኔን የሚቀበል በጨለማ የማይመላለስ
በብርሃን ይመላለሳ እናንተ ያለጾናችሁ እናንተ ያለብርሃናችሁ ናችሁ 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 ክብር ለኢየሱስ ሃሌሉያ በቃ ተናዘዘ ናችሁ አለና ያ ነገር ግን ይጻፈ ኢየሱስ መሞት ነበር ያ ነገር ወደ ሲወት መጣ ነይ ብሎ ለመናገር የግድ ኢየሱስ መሞት ነበረበት ዛሬ ግን ኑዛዶ ሰንቶላ አሜን ዛሬ ግን ስትራ አትፍራ ጫውሬ ስትራ አትፍራ ለምን ሲባል ኑዛዶ መምሯል ሳቸው ያሰው ስራ ለመስራት ትልቁ ተጋድሎ ገለ ያለው ምንድነው ኢየሱስ ክርስቶስ ሰርቶ የጨረሰው ስራ እንዳታመን አለማመን ጠላት ይወረውራል ስለዚህ ምንድነው አስተታ ለብይላ ክርስቶስ ሰርቶ የጨረሰው ስራ እንዳታውቅ ጢሞቴዎስ መልካሙን የምነት መገደል ተጋደለ ተጋድሎ አሁን ቅድስና ለማምጣት ጽድቅ ለማምጣት አይደለም ተጋድሎ ምንድነው ያንን ቅድስና ማጽደቅ እንዳትቀበል ከሚመጣ ባለማመን ጋር ተጋድሎ ይገባጮ ያን የምነት ገደል ባለውነት ክርስቶስ ራችንን ሰጥቶናል ጨርሶታል ዛሬ ግን ምንድነው እሱ የጨረሰው ነገር እንዳትቀበል ከሚዋጋ ባለማመን ጋር ጻድቅ ላይ ስትል እንዴ እግዚአብሔር እኔን የሚያቀኝ በዚህ ማነት እኔ ወረኒ ወራሽ ሆኛለሁ ክብር ለኢየሱስ አሜን እዚህ ሮሜ 8 ላይ ያለውን ሐሳብ ላሳያችሁ ሮሜ 8:15 ላይ አባ ባብለን የምንጮህበት የልጅ መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ እናላችሁ የእግዚአብሔር ልጅ መሆናችን ተመከተ ምን መሆናችን መሆናችን ያ መንፈስ ራሱ ከመንፈሳችን ጋር ምን ያረጋል ልጅ ከሆነ ምንዎች ነው ማለት የማ የእግዚአብሔር አብረን ደግሞ እንድንከብ አብረን መከራ እንድንቀበል ከክርስቶስ ጋር ምንዎች ነው ከማጋ እንግዘኛ ይብሉትን ቢለው ይሁት For you did not receive the spirit of slavery to fall back into fear but you have received the spirit of adoption as sons by whom we cry Abba Father the spirit himself bears witness with our spirit that we are children of God and if children then heirs of God and fellow heirs with Christ provided we suffer with him in order that we may also be glorified with him እዚያ ፌሎ ኤርስ ቢለው ለላይም ትርጉም ላይ ምንድነው የሚለው joint heirs ነው ከማጋ ከክርስቶስ አለም ላይ እሺ joint account ያላችሁ ሰዎች joint account ያላችሁ ለባንክ account joint ከባንክ ከሚስት ጋር ነው አብሷል joint account የሚለው ምንድነው ሁለት ሰዎች ምን የሚሉበት አክሰስ የሚያገኙበት የሚገርመው ዛ አይናይ ላይ joint heirs የሚለው ኢየሱስ ክርስቶስ አክሰስ ባገኘበት ከክርስቶስ ጋር ማለት joint ክብር ለኢየሱስ ይሁን አሜን ምን account ባለቤቶች አሜን ኢየሱስ ጌታ ነው ከክርስቶስ ጋር ምን አላችሁ አንድ አይነት እሱ አክሰስ ያደረገው እሱ የተገለጠበት እሱ የተጠቀመው እሱ የወሰደው እሱ የገለጠው ነገር ሁሉ ምንም ትሩበት ከክርስቶስ ጋር ምንሽ ናችሁ joint heirs ናችሁ አንድ ላይ የምትወርሱ አንድ ላይ የምትጋ አክሰስ ያለ ክብር ለኢየሱስ ይሁን ለዚህ ነው ኢየሱስ አረ እኔ ያደረኩት የመለኮት ሙላት በሰውነት ተገልጦ ይኖራል ካለ በኋላ እናንተም ደግሞ በእሱ ሆናችሁ በብላችኋል ልጆች ከሆናችሁ የእግዚአብሔር ወራሾች ናችሁ ልጆች ከሆናችሁ ምን ናችሁ የእግዚአብሔር ወራሽ ናችሁ ወራሽ ነኝ ወራሽ ነኝ በክርስቶስ በክርስቶስ የእግዚአብሔር ወራሽ ነኝ የእግዚአብሔር የሆነው ሁሉ
በክርስቶስ አማካይነት የኔ ሆኗል አሁን የኔ ህይወት የለም በኔ ውስጥ የኔ ህይወት ክርስቶስ ነው የሱ የሆነው የኔ ነው የሱ የሆነው የኔ ነው የእግዚአብሔር ፍቅር በኔ አለ የእግዚአብሔር ጽድቅ በኔ ውስጥ አለ የእግዚአብሔር ህይወት ወራሽ ሆኛለሁ ኑዛዜው ሳንቶልኛ ክብር ለኢየሱስ ኢየሱስ ጌታ ይሄ እርግጠኛ እንድትሆን ደጋግመን ልንሰማው የሚገባ ልንለው የሚገባ እውነት ኑዛዜው ምብሮልኛ ሳንቶልኛ ኑዛዜው ይጸናልኛል አይደለም ኢየሱስ ክርስቶስ ጫውናቹ እንዲናቹ ብሎ እግዚአብሔር የተናገረው ነገር ሁሉ እግዚአብሔር ለሰው ልጅ የገባው የተስፋ ቃል ሁሉ በክርስቶስ አሜንና አሁን ሆኗል ምንድን ነበር የገባው ምንድን እሄላችሁ እሄነስ ይያወቀ ለሳኑ የወረሰው ነገር ማወቅ አለበት ልጅ የወረሰው ነገር ማወቅ አለበት ምን ይጣቀም ዘንድ ይገለጥበት ዘንድ አክሰስ ያረግ ዘንድ አካውንቱ ገብቶ አክሰስ ያረግ ዘንድ ለሳኑ የተወለደው ልጅ የተቀበለው ነገር ማወቅ አለበት እግዚአብሔር በክርስቶስ አማካይነት የኃጢአት ይቅርታ የበደል ይቅርታ በእግዚአብሔር ዘንድ ተቀባይነት በእግዚአብሔር ዘንድ ልጅነት በእርሱ ውስጥ የተናገረው ተስፋ የገባው ነገር አሁን በህይወቴ ያለ ኩነኔ እንድመላለስ ያለ ክስ እንድመላለስ የጠላትን ነገር እየሰማሁ ያለኝን ነገር ጥያቄ እንዳይፈጠረብኝ የሚያደርግ የእግዚአብሔር እውነት በክርስቶስ ኢየሱስ የጸናልኝን ነገር ሳውቅ ስለዚህ ምሕረት ጸንቶላችሁ ነው የኃጢአት ይቅርታ ጸንቶልን ለምን ይሄ ፕሮሚስ ነበር እግዚአብሔር አምላክ በክርስቶስ አማካኝ ከዚህ በኋላ በደላችሁን ይቅር አልልም እነሆ ኃጢአታቸው የተበደላቸው በደላቸውን የማይቆጥርባቸው ምስጉናቸው ሁሉበት እንዲህ የተነገረ ነገር ነበረ ዕብራውያን ላይ ያመጣውና ስምንት ላይ እንደዛ የእግዚአብሔር ቃል ተብሎ ተጻፈ ዳዊት እንዳለው በደለው የማይቆጠርበት ጌታ ኃጢአቱን ይቅር የሚለው ሰው እርሱ ብሱ ነው እዛ ኪዳን ላይ ያ ተስፋ ነበረ እሱ ለኛ ገጸናል አሜን ኢየሱስ ጌታ አሜን ይሄ ኃጢአት ማቆም ኢማጅን አስቡት በደል ይቆጠር ነበር ሰው ላይ የሚያደርገው ነገር ይቆጠርበት ነበር መስዋዕት ያዘ ያመጣ ነበር የዛ ኃጢአት ኮንስኩዌንስ በሕይወቱ ይመጣ ነበር ስለዚህ በመንፈሳዊውና ማለት ጌታ ኃጢአታቸውን የማይቆጥርባቸው በደላቸው ይቅር ተባለ እነሱ ብፁዓን ናቸው ተብሎ ስለኛ ተነገረ ይሄ ተስፋ ነበር ዛሬ ይሄ ሲገባኝ የኢየሱስ ክርስቶስ ደም ነው በፊቱ እንድቆም የሚያደርገኝ ለምን ያለ ክስ ያለ ነውር ያለ ነቀፋ በፊቱን ቀርብ ዘንድ አበቃ ይላል ክብር ለኢየሱስ ይሁን ያለ ነቀፋ ያለ ክስ ሁሉ ቀን የምትቀርበው በአንተ ቅድስና በአንተ ጥሩ ቀን መዋል አይደለም ዛሬ በፊቱ የሚያቀርብ ያለ ነውር ንጹህ አድርጎ የሚያቀርብ የአንተ ቅድስና ቀኑ ሙሉ ስትቀደስ ብትሆን በእግዚአብሔር ፊት በራስህ የመቆም ብቃት የለንም ዛሬ በፊቱ የሚያቆመን ስለኛ የሚታይልን የኢየሱስ ክርስቶስ ደም ዛሬን ሰው በዘና ነገር ላይ ነው ማለት ነው ለምን ያንተ ይቅርታ this a blessing ወለ ኢፌሶ ምዕራፍ አንድ ላይ የሚናገረው በሰማይ ስፍራ በመንፈስ የበረከት ሁሉ የባረከ ካለ በኋላ ያንተችን ስርየት ልጅነት ቤዛነት አገኘ that's a blessing አሜን ይሄ ጸንቷል አሜን ይሄ የሚጠበቅ አይደለም ይሄ ወረደ ይጸና ያንተ ይቅርታ የበደል ይቅርታ ዛሬ የምታረገው act of sin state of sin በክርስቶስ ተፈጸመ የተሰራ ነው ስለዚህ ይሄን ሳውቅ ሁሉ ቀን እየታጠብኩ ሁሉ ቀን አይሮ የበዚህ ደም ያጠብኩ እኔ ጻድቅ ነኝ እኔ ቅዱስ ነኝ ክብር ለኢየሱስ ይሁን ይሄን ደፍሮ የሚለው ሰው ወገኖች በክርስቶስ እንደጸናለት ያወቀ ሰው ነው ዛሬ ኃጢአተኛ ነኝ ነገ ደግሞ መጥቶ ለስብከት ይመልሰዋል ዛሬ ትልቁ ችግሩ ያ ነው የሆነ ቦታ ሰማለ መጽሐፍ እንደሚናገር ኤፌሶን ላይ በትምህርት ንፋስ እየተፍገመገማችሁ ላል ህፃናት መሆን አይገባችሁ ላል ዛሬ እዚህ ጋር ሆኖ ላሲ ባ ያት ገባለ የተላከ ነገር ተሰማለ ከዛ ደግሞ ኃጢአተኛ ነኝ ተላላችሁ ሰብክ ኖሮ የጸናውን የእግዚአብሔር ቃል በውስጥ ካለ በትምህርት ንፋስ አንተስ ከመከረ ምንም አይነት ነገር ልስማ የሰማው እውነት ፈርስ
እንዲህ ማለት ያስፈልጋል ህግ መጠበቅ አለባችሁ እብነት ብቻ ማለት ነው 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 ደነቀለ ወደ ጳውሎስ እንዴት ፈጥናችሁ ወደ ዮጌ ነው ከዚህ በኋላ እኛ ከሰበክናችሁ ወንጌሎች መልአክ እንኳን መጥቶ ቢሰብክ የተረገመኛም እንኳን ተመለሰ ሌላ ወንጌል ብናመጣ የተረገመ ነውና ለምን ይሄ የመስቀል ስራ ከንቱ ሆኖ እንዳይቀር ኢየሱስ ጌታ ነው እኔ ቢዚ የሚያደርገኝ አለ ጳውሎስ ማጥመቅ አይደለም ይሄ አይደለም ማለት በመስቀል ላይ ክርስቶስ ያደረገው ነገር ከንቱ ሆኖ እንዳይቀር ማንንም የራሱ ጽድቅ አድርጎ እንዳይወስደው ጽድቃችን ክርስቶስ ነው እግዚአብሔር ደግሞ ቅዱስ ያደረገን የኛ አይደለም የእርሱ ቅድስና ነው በእርሱ ቅድስና ጽድቅ ቤዛነት የተደረገልን በእርሱ የሆናችሁ ይላል ስለዚህ ነው በእርሱ መስቀል ላይ የሆነ ነገር አለ ስለዚህ የምትሰሙት ነው ከዚህ ጽድቅ ከዚህ እውነት ከዚህ ከሰላችሁ ነገር አውጥቶ እንደገና እንዲሰራላችሁ ልጅ እንድትሆኑ እንደገና እንድትቀደሱ ይሄን ኃጢአት ለማሸነፍ እንደዚህ እነዚህ ነገሮችን አድርግ ኦልሬዲ ክርስቶስ በመስቀል ላይ ኃጢአትን አሸንፏል አሜን ኢየሱስ ክርስቶስ ሳሸንፍ የቀረው እኛ መንቀጥሎ ኃጢአት ይሄን እርሱ ኃጢአትን ያሰወገ እንደተገለጠ ታውቃላችሁ እርሱ ኃጢአትን አሰወገ በዛፍ ሲናገር ያለምን ኃጢአት ሁሉ ምን ነው ስለዚህ አሰወገው ነው የሚያሰወገው የቀረው ነገር አለ ይሄን አሰወገውታ ከኔ የሚተበቀው ግን ምንድነው ማመን ምን ነው ዛሴው አሜን ሆነ ሀሊ ተባርኩት ኖ እኔ ራሴን አልቀበልም ኮምፕሮማይዝ አላደርግም እኔ ፍቅር ሰው ነኝ አሜን እኔ ጋር ነው ፍቅር የሰው ፍቅር አይደለም የሚወድስ የሚወድ አይደለም የሚጠላስ የሚጠላ አይደለም የማን ፍቅር ነው የእግዚአብሔር ፍቅር አሜን ስለዚህ ሁሉ ቀን ዲክሌር ለታረገ የሚገባው ያንተ ፍቅር ሳይሆን እኔ ውስጥ ይሄ ፍቅር አለ አሜን ዛሬ ቢያቀተኝ ነገር ግን ይሄ ፍቅር በኔ ይገለጣል እየበራ ይላል እየደመቀ ይላል እየተገለጠ ይላል እየበዛ ይላል እምጠብቀው ሳይ ኦልሬዲ ውስጤ አለ ወገኖች ያንን ስናውቅ ኤቭሪዴይ ማኒፌስቴሽን አዲስ ኪዳን የመጠበቅ ዘመን ሳይሆን የማኒፌስቴሽን ጊዜ ማለት መገለጥ የተቀበልነው ነገር ህይወት ተገለጠ ኢየሱስ ውስጥ የነበረ ህይወት መጥቶ እሱ ውስጥ ነበር ገና ሰዎች ሳይሉ ህይወት ተገለጠ አይተንማል እንመሰክራለን ስለዚህ ይሄ ክርስቶስ ደግሞ በእኛ በእናንተ ውስጥ አለ። ቆላሲያስ ላይ ጳውሎስ እንደዚህ አለ። ቆላሲያስ 2 ቁጥር 3 የእግዚአብሔርን ምስጢር እርሱን ክርስቶስን እንድታውቁት እጋደራለሁ። የተሰወረ የጥበብና የእውቀት መዝገብ በማን ውስጥ አለ? በክርስቶስ አለ በማ በክርስቶስ አለ የተሰወረ የጥበብና የእውቀት መዝገብ በእርሱ አለ ተመልከቱ አሁን በእርሱ አለ የተባለው ነገር ሁሉ በማን አለ ማለት ነው በማን አለ በእኛ አለ ክርስቶስ በማን ነው የክብር ተስፋ ያለው ክርስቶስ በማን ነው ያለው በእኛ ነው ስለዚህ ሁላችሁ ከዚህ ህይወት ጋር ከዚህ እውነት ጋር ታውቁ የእግዚአብሔር ትምህርት የእግዚአብሔር ንግግር ለምን ይሄ የእግዚአብሔር አሰብ ኢየሱስ እንኳን ነው ተዋለ ባለፈው ስላችሁ ነበር መጣና ሲያስተምር ተደነቁበት እንዴ ይሄ ትምህርት እንዴ ያስተምሩ ከተመጣ እናቀዋለን ሲሉ ትምህርቴ ካላለ ይኸውላችሁ የሰው ትምህርት የከሌ ትምህርት ይባል ነው ትምህርት ካም አሜን ትምህርቴ ከአብ ነው አሜን እንጂ ከራሴ አይደለም የሆነ ክፍል ላይ መጥናት ሲናገር ይሄን ጥበብ ከየት አመጣው? ያ ጥበብ ያ እውቀት ዛሬም እኔና እናንተ በውስጣችን ይሄ ህይወት አለ ስናም ስንቅ በእናንተ የሚገርም ትምህርት መገለጥ ይጀምራል እናንተ ራሳችሁ የምትደረጉበት ንግግር መውጣት ይጀምራል ለምን? አንተ ውስጥ አለ አንቺ ውስጥ አለ ኢየሱስ ጌታ አሜን በሉ ወገኖች በውስጣችሁ አለ ይሄ ጨክሩበት አንሰላስሉት አስቡ እኔ ውስጥ አለ ከሱ ጋር ስገናኝ ከሱ ጋር ወረሳረ ለዚህ ነው ሐዋርያቱ ከሱ ጋር ዋሉ ምናሉ ከዛ በኋላ ወጡ ሲናገሩ እንዴ እነዚህ ሰዎች ተባለ መጽሐፍ አቁ ይሄን ጥበብ ጌታ መጡት ከኢየሱስ ጋር ምንድነበሩ አወቋቸው ራሳቸው ከኢየሱስ ጋር ነበሩ
من سيبان يتكافلوت يتكافلوت عمرو كهيرة ولا نزاز سنالج كذا من هنا بنسو يا عطر مقلجنا بنسو يا عطر مقلجنا كتمان يمنعك على كتمر مقلجنا كبر لا يسوس لمن يعني هيوت تقبلوها بنسو يتعيو يكزيابير سلك بنسو يتعيو يكزيابير هيوت يكزيابير مانت بهواياتوس متعيد جمال كرسوس يلم نقل قل يكرسوس هيوت بنسو يتعي جمال إيسوس كيدا زاي بنيا يكرسوس هيوت يتعي إيسوس كيدا أونت هنا يملاجو إيهن الأونت يا وكم أواتم ماتم سنقامدم سننسام كونشيس نوني ميقبو سقاجن سلميلان ونيتا سلميلان أكابي سلميلان إيهن الأونت إكزياب هير بنيا وسيا سلمتو يكبر تسفايا لهم كرسوس بني وسلم تبابني وسلم مكاتني وسلم كدسناني وسلم أعطيتهم عشان فجرالو يومي تعمل نجار زاريك هي وتهي تفر برهانو يجمع مرسيه بهوتهي يتوات يبدأ أني برهاني أعطيتهم ما رجع ما يجت زبستيان ما عشان فجرالو إيه هو أنا وقولك بسوسو تصفي ميكورتا بسوسو كرسنا كيفاك ميركو إيه هو نزاري لنا لما بهوتهنا يومي أو كزفو بس زاري يومي أو دكان على بنوته سنسي بفسو كرسنا كبانيلا إخزامير كريوان سني تزداتو جو كلا روش نجح أولاً كرسوس يفتسامو يسرامك بكرسوس يتكبرك وتكدسنا بكرسوس يتكبرك وتسلك سلالة كل قزي إيهي هناك كقبا جمع هناتين يمناجو بزوه هناني إيهان تكبيه كنزي هنات بفي بمارك هناك every day يما كنا لبسانو تيوتي لتسمو ميارك كاكزيابر قبالي إبليشي تسمو ميارك يتراك كسنا يكزيابر هنات لكمو بيوتا تسمت نو اكزيابير بني يوتوس يا كافلي يريتك كلينيو مان النت يكزيابير سلكنا قدسنا اني هولك ان راسي ني ماقاو لراسي يمنغرو ايه روس يميقلتو ترانتنا بايمريو سكرامو نغر سايو زاري بكريستوس مانت يتكافل بكله تينو مالت ايه نو لراسي لنفسي يكرو بيوتاچو يميقلتو انانته لراساچو يمتناكرو أي أنا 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 سموت. سلزي نزازيو ممرونا. نزازيو سنتولينيا. نزازيو سنتولينيا. يسوس كرسوس. يتناززو. يتناكر. يا وجو. سلزي يا رونا قبلو ممرون. ممرون. سنتوان. إنانتا يا رونا ساتشورا. أرلا. تنازو. سلزي يا رونا مدني. كبرى يسوس يو. أونا تهين يبلغ. إيه السوي تناكر رونا قبلو راني ممرون. سنتوان. يعلم تونا إبراهيم متقابل قونا تونا توتا يعلم برهان إبراهيم متقابل قونا يعلم كوي أبراهام لمن بعان تيوتوس مياك أو غزيا بيعان سنة ويعلم ونثنى سلسي ونثنى أني بعان لو بسفرة تونا أني بعان لو بسفرة أبراهام لمن يغزيا بيك سلالي تسفاي تقابلونا قرون بكريسوس مكروني سنتوني هنسة تناغن جسال كبرنا يسوس هاي بولي Sign of my life.
ساري